ስልጠና በፖይንት 10 ነጥቦችን እንዴት ክሬት እንደምናደርግ ወይንም እንዴት እንደምንፈጠር እንመለከታለን። ሲቪል 3D ሶፍትዌር ላይ ነጥቦችን የምናስገባባቸው ጅግ በጣም የተለያዩ መንገዶች አሉ። ከነዚህ ውስጥ የተወሰኑትን እንመለከታለን። ይሄንን ለማየት በክሬት ግራውንድ ዳታ ስር ፖይንትስ የሚለውን አይከን ክሊክ በማድረግ የተለያዩ አይነት ፖይንቶችን የምንፈጥርባቸው መንገዶች አሉ። ኢሲሊኒየስ እነዚህኞቹ ኢንተርሴክሽን መጋጠሚያ ቦታዎችን በመጠቀም ፖይንት ክሬት የምናደርግባቸው መንገዶች ናቸው። እነዚህኞቹ አላይመንትን ለመንገድ ስራ ያስቀመጥነውን ያዘጋጀነውን አላይመንት በመጠቀም ፖይንቶችን ክሬት የምናደርግባቸው መንገዶች ናቸው። እነዚህኞቹ ሰርፌሶችን በመጠቀም ፖይንት ክሬት የምናደርግባቸው መንገዶች ናቸው። ስሎፕ ለፕሮፋይል ፕሮፋይሎችን በመንሰራበት ጊዜ ፕሮፋይል ላይ ፖይንት ከፈለግን ስሎፕ እየሰጠን መጠቀም እንችላለን። ሌላኛው በሁለት ፖይንቶች መካከል ኢንተርፖሌት ያደረግን ነጥቦችን የምናስገባባቸው መንገዶች አሉ። ሌሎችም አማራጮች አሉ። ለምሳሌ የአውቶካድ ፖይንቶችን ወደ ኮጎ ፖይንት ወይም ደግሞ አውቶካድ ሲቪል 3D የሚጠቀማቸው ፖይንቶችን አርገን መቀየር እንችላለን። ከዚህ ውስጥ የተወሰኑትን እንመለከታለን። ሚሲሊኒየስ ውስጥ የመጀመሪያው ማኑዋል የሚለውን ክሊክ ስናደርግ የፖይንት የማስገቢያ ኮማንድ ይመጣልናል። እሱ ሲመጣልን የመጀመሪያው አንቀጽ ተጭነን አሁንም ማኑዋል የሚለውን እንጫንና specify location for a new point ይለናል። የምናስገባውን ፖይንት ማኑዋሊ ስለሆነ ቦታ እንሰጣለን። description ሰጡኝ ይለናል። የምንፈልገውን መግለጫ የፖይንታችን መግለጫ እንሰጣለን። ለብሉን ሰጡኝ ይለናል። ለምሳሌ 10 ብለን ኢንተር ብንለው 10 ማለት ከፍታው ከባህር ጠለል በላይ የሚኖረው ከፍታ ማለት ነው። እሱን ታሳቢ አድርጋችሁ ታስገባላችሁ። ፖይንት እንሰጣለን። በዚህ መንገድ እቺን ፖይንት ያስቀምጥልናል። አሁንም ሌላ ፖይንት ከፈለግን ሎኬሽን ሰጡኝ ይለናል። ቀጥለን እዛው ላይ ፖይንት በማስገባት እንፈልግ description ሰጡኝ ይለናል። PT 2 ብለን ኢንተር እንለዋለን። ከፍታ ሰጡኝ ይለናል። 12 ብንለው እንደምንመለከተው ሁለት ፖይንቶችን በዚህ መንገድ ማኑዋሊ ማስገባት እንችላለን። ሌላኛው እዚሁ ቀጥለን የምንመለከተው ፖይንቶችን በሚሲሊኒየስ ስር ፖይንቶችን ኖርዚንግ እና ኢስቲንግ እየሰጠን የምናስገባበት አማራጭ ሲሆን የምናስገባውን ፖይንት ኖርዚንግ ኢስቲንግ አቅጣጫውን ምናቀው ከሆነ ለምሳሌ ይሄንን ፖይንት ብንመለከት ከዚህ በፊት ቀደም ብሎ የገባ ኖርዚንግ ኢስቲንግ ፖይንት አለ። ኢንተር እንለዋለን። ኢስቲንግ ይጠይቀናል። እኛ የምናቀው ከሆነ አሁንም ኢስቲንግ እናስገባለታለን። ፖይንት description መገለጫ ስጡኝ ይለናል። PT 3 ብለን ኢንተር እንለዋለን። ለብሉን ስጡኝ ከፍታውን ስጡኝ ይለናል። ከባህር ጠለል በላይ ለምሳሌ 3200 ከሆነ 3200 ብለን ኢንተር እንላለን። አሁንም ሌላ ፖይንት የምናስገባ ከሆነ ኖርዚንግ ኢስቲንግ ይጠይቀናል። ከጨረስን ደግሞ ኤስኬፕ ብለን እንወጣለን። በዚህ መሰረት ፖይንታችን ከነዚህ ውስጥ በምንፈልገው ፖይንት description ወይም በኖርዚንግ ኢስቲንግ አማካኝነት ፖይንታችን ማስገባት እንችላለን። ወይም አሁን ያስገባነው ፖይንት እዚህ ውስጥ ገብቷል ማለት ነው። ሌላኛው እዚህ ውስጥ የምንመለከተው ለምሳሌ አውቶማቲክ የሚለውን ብንመለከት አርክ ስጡኝ ወይንም አርክ ወይም ላይን ወይም ፖሊ ላይን ምረጡልኝ ይላል። ለምሳሌ ይሄንን አርክ እንመርጥለታለን። ኢንተር እንለዋለን። ፖይንት description ስጡኝ ይለናል። PT 6 ብለን ፖይንት 6 ብለን ኤሌቬሽኑን ከፍታውን ስጡኝ ይለናል። 2300 ብለን ኢንተር እንለዋለን። ፖይንት description አሁንም ሌላ ፖይንት የፖይንት መገለጫ ስጡኝ ይለናል። ፖይንት 6 ፖይንት 8 እንለዋለን። ኤሌቬሽኑን ይጠይቀናል። 2033 ብለን ኢንተር እንለዋለን። description አሁንም ይጠይቀናል። በዚህ መሰረት እንደምንመለከተው ከርቮቹን እየተከተለ የከርቮቹን ጫፍና ጫፍ ተከትሎ ፖይንቶችን ያስገባልናል። ስንጨርስ ኤስኬፕ እንላለን። ሌላኛው አማራጭ እንዳልነው በጣም የተለያዩ አማራጮች አሉ። ለምሳሌ አሁን ይሄንን ኦንላይን ኦር ከርቭ የሚለውን መርጠን ወይ አርክ ላይን ፖሊ ላይን ምረጡልኝ ይለናል። ለምሳሌ እቺን ፖይንት እቺን ላይን መርጠን ኢንተር እንለዋለን። description ይጠይቀናል። description ሰጧለን። elevation ይጠይቀናል። elevation 1200 enter point description አሁንም ፖይንት እዚህ ጋር አስገብቶልናል። ኢንዱ ላይም ያስገባልናል። point description PT 10 ብለን enter ብንለው specify point level አሁንም ከፍታ ይጠይቀናል። 2500 enter በዚህ መሰረት የ
ላይናችን መጀመሪያና መጨረሻ ላይ ፖይንቶችን በዚህ መንገድ ማስገባት እንችላለን። እዚህ ውስጥ ሌላው አውቶካድ ፖይንቶችን ኮንቨርት አድርግላችሁ ወይንም እምናደርግበት መንገድ አለ። ይሄንን ኦኬ ብለን አውቶካድ ፖይንቶችን ምረጡልኝ ይላል። እዚህ በፊት ያስገባነው አውቶካድ ፖይንቶች አሉ። እነሱን ሴሌክት እናደርግለትና ኤንተር እንለዋለን። አሁን ለእያንዳንዱ ፖይንት ዲስክሪፕሽን እንጠይቀናል። የምፈልገውን ዲስክሪፕሽን እንሰጣለን። አሁንም ፖይንት ዲስክሪፕሽን እንጠይቀናል። ፖይንት ዲስክሪፕሽን እንሰጣለን። በተደጋጋሚ ፖይንት ዲስክሪፕሽን እንሰጣለን። የፖይንቶቻችንን መገለጫ እንሰጣለን። ስም ወይም የፖይንቶቻችን ስም እንሰጣለን። እንደምንመለከተው ሁሉንም አውቶካድ ፖይንቶች ወደ ኮጎ ፖይንት ወይም ኖርዚንግ ኢስቲንግ አስገብቶልናል። ነገር ግን እነዚህ አውቶካድ ፖይንቶች ኢሊቬሽን የላቸውም። ኖርዚንግ ኢስቲንግ ብቻ ተጠቅመን ስራችንን መስራት የምንፈልግ ከሆነ በዚህ መንገድ ማስገባት እንችላለን ማለት ነው። ሌላኛው አማራጮች ቀደም ብለን እንዳልነው የተለያዩ አማራጮች አሉ። ፖይንቶችን ክሬት የምናደርግባቸው የተለያዩ አማራጮች አሉ። ሌላኛው እዚህ ጋር ምን እንመለከተው ለምሳሌ ዳይሬክሽን የሚለውን ስፔሲፋይ ስታርት ፖይንት ለምሳሌ ይሄንን እንደመነሻ ሰጧለው። ዳይሬክሽን ይለኛል፣ በዚህ በኩል ዳይሬክሽን ሰጧለው። ኦፍሴት ይለኛል፣ ለምሳሌ 10 ከዚህ ምን ያህል ርቄ ፖይንቱን ላስቀምጠው። ኤንተር። አሁንም ዳይሬክሽኑን ስጠኝ ይለኛል። ሶሪ፣ እንደገና ይሄንን ኮማንድ እናስጀምራለን። ዳይሬክሽን ስፔሲፋይ ስታርት ፖይንት ሰጧለው፣ መነሻ ፖይንት። ዳይሬክሽን ይለኛል፣ ዳይሬክሽን ሰጧለው። ኦፍሴት 0.5 ኤንተር። ስፔሲፋይ ስታርት ፖይንት አሁንም እችኛዋን እንደመነሻ እንስተው። ዳይሬክሽን ይሄንን እንሰጧለን። ኦፍሴት 0.5 ኤንተር እንለዋለን። የፖይንታችን ዲስክሪፕሽን ይጠይቀናል። ዲስክሪፕሽን የምንፈልገውን ፒቲ 11 ኤንተር። ፖይንት ሌቭል ኤሌቬሽን 1200 ኤንተር። እዚህ ጋር እነዚህን እንደመነሻ ፖይንት አድርጎ ከነዚህ በኦፍሴት ወጥቶ ይሄን ፖይንት ያስቀምጥልናል ማለት ነው። በዚህ መንገድ ፖይንቶችን ማስቀመጥ እንችላለን። ሌላኛው አላይመንትን ተጠቅመን ለምሳሌ ፖይንቶችን ክሬት የምናደርግበትን መንገድ ለመመልከት ሜዥር አላይመንት የሚለውን ለምሳሌ ተጠቅመን ሴሌክታን አላይመንት ይላል። አላይመንት እንሰጠዋለን። ስታርት ቼንጅ መነሻ ቼንጅ ስጡኝ ይለናል። ለምሳሌ ይሄንን እንደ መነሻ አድርገን ሰከንድ ፖይንት ሁለተኛ ፖይንት ስጡኝ ይለናል። ሁለተኛ ፖይንት እንሰጠዋለን። ኢንዲንግ ቼንጅ የመጨረሻውን ቼንጅ ስጡኝ ይለናል። እንሰጠዋለን። አሁንም ሁለተኛ ነጥብ ስጡኝ ይለናል። ለምሳሌ መነሻውን እንደ መነሻ ነጥብ አድርገን እንሰጠዋለን። ኦፍሴት ይጠይቀናል። ከአላይመንቱ ምን ያህል ወጣ ብዬ ላስቀምጠው ነው የሚለን። አንድ ሜትር ብንፈልግ አንድ ሜትር ብለን ኤንተር እንለዋለን። ኢንተርቫል በየስንቱ ኢንተርቫል ፖይንቶችን ላስቀምጥ፣ ለምሳሌ በየ 10 ሜትር ኢንተርቫል፣ በየ 20 ሜትር ኢንተርቫል ፖይንት አስቀምጥ እንለዋለን። ፖይንት ዲስክሪፕሽን ይጠይቀናል። ፖይንት ዲስክሪፕሽን ይጠይቀናል። የምፈልገውን ዲስክሪፕሽን እንሰጠዋለን። አሁንም ፖይንት የፖይንታችንን ከፍታ ይጠይቀናል፣ 1250 ኢንተር። አሁንም የፖይንት ዲስክሪፕሽን ይጠይቀናል። ፖይንት መገለጫ እንሰጠዋለን። ለብላችን ይጠይቀናል፣ 1300 ኢንተር። ሁለት ፖይንቶችን በዛ መንገድ ከአላይመንታችን ተጠቅመን አስገባን ማለት ነው። ሌላው በኢንተርፖሌሽን የምናስገባበት መንገድ ነው። ለምሳሌ የመጀመሪያ ፖይንት ስጠኝ ይለናል። የመጀመሪያ ፖይንት ይሄን ሰጠ ነው። ሁለተኛ ፖይንት ይለናል። ሁለተኛ ፖይንት ሰጠ ነው። ምን ያህል ፖይንት በሁለቱ መካከል ላስገባ፣ ለምሳሌ 4 ፖይንቶች አስገባ ብዬ ኢንተር ብለው ኦፍሴት 0.4 በየ 0.4 ስፔስ ማለት ነው። ዲስክሪፕሽን የመጀመሪያውን ፖይንት መገለጫ እሰጠዋለሁ፣ ሁለተኛውን ፖይንት መገለጫ እሰጠዋለሁ። ልክ ዲስክሪፕሽን ስሰጠው ፖይንቶችን ያስገባል። ሶስተኛ መገለጫ እሰጠዋለሁ፣ አራተኛ ለሁሉም ፖይንቶች መገለጫ እሰጠዋለሁ። ዲስክሪፕሽኑን ስጨርስ አሁንም ወደዛ ኮማንድ ያስገባኛል። እዚህ ጋር ለምሳሌ የዚህን ከፍታ ብንመለከት 2864 ነው። ይሄኛው 2863 በኢንተርፖሌሽን ከዚህኛው ፖይንት ወደዚህኛው ፖይንት በኢንተርፖሌሽን የምንፈልገውን ያህል ፖይንት ያስገባልናል ማለት ነው። ሌላኛው ስሎፕ ተጠቅመን ለፕሮፋይል የምንጠቀምበት ፖይንቶችን የምናስገባበት መንገድ ሲሆን ስታርት ፖይንት መነሻ ፖይንት ይሄ ቢሆን ሰከንድ ፖይንት ይለናል። ሰከንድ ፖይንት ሰጧለን። ስሎፑን በሁለቱ መካከል ምን ያህል ስሎፕ ላስገባ 1.5 ብለን ኢንተር ብንለው
ሁለተኛ ስሎፕ 1.3 ብለን ኢንተር ብንለው እቺ ፖይንት በሁለቱ መካከል ከዚህኛውና ከዚህኛው አቅጣጫ ስሎፕ እንደመነሻ አድርጎ ፖይንት ያስገባልናል አድ ፖይንት የስ እንለዋለን የፖይንት 1 ዲስክሪፕሽን ስቱኝልናል ዲስክሪፕሽን ሰጠዋለን አሁንም ሌላ ፖይንት የምናስገባው ካለ በዚህ መንገድ እንድናስገባ አሁንም ሌላ ፖይንት የምናስገባበትን አማራጭ ሰጠናል ነገር ግን ከጨረስን ስኬፕ ብለን ስንወጣ ፖይንታችን በሚፈልገው መልኩ ትቀመጣለች ማለት ነው ስለዚህ በእነዚህና በሌሎች አማራጮች አማካኝነት ፖይንቶችን ማስገባት እንችላለን በዚህው አጋጣሚ ሁሉንም የፖይንት የማስገቢያ መንገዶች እንድትለማመዱ አሳስባለሁ